ሲከፈት እኔ አሁን እንደራሴ በጤና ባለሙያ ነበርኩ። ምንም አላውቅም። ሁሉም ሰው ሮጠ። እኔ በድንጋይ ስር ተደበቅኩ። ከተደበቅኩበት ሁሉም ሰው ጥሎኝ ሄደ። እግዚአብሔር አምላክ ሲያተርፈኝ ጥይት ይተኮሳል፣ ይህም ይተኮሳል፣ ያኛውም ይተኮሳል። ያ ሁለቱም ለመገዳደል ስለቆመ ወንድም ለወንድም ቢሆንም ለመገዳደል ስለቆመ ስንሄድ በቃ እግዚአብሔር ስረዳኝ ጥይት እየተተኮሰብኝም እንደራሴ ግፍ ስለሌለኝ ማለት ነው። እንደሚያውቀው እንደራሴ ግፍ ስለሌለኝ ጥይት በእኔ ላይ ሲተኮስ ደረሰ። ከቆም በኋላ ከዛ አይዞ ከተማረክ በኋላ ለፕሮፓጋንዳ የሚወሩ ወሬዎች ነው። ምንም አይነት የተደረገ አይደለም። በጣም ምርጥ ነው። እንኳን በተራ ወታደር ሁሉም ደረጃ ነው የጠበቀ አመራር አለ። ክላሻ አቀባብሉ ምንም አያደርጉ ና ብሎ ምግብ ሰጡን፣ ውሃ ሰጡ። እስከዚህ ያድርሶን የሚባለው ነው የተደረገ። ምንም አይነት ምንም የሚገደል ነገር የለም። እንኳን ከአቅም በላይ ለራሳቸው አገራቸውን ራቁት አስቀርቶ ከራቁታቸው አንድ ሶስተኛውን አካፍሎ ለእኛ ፐርሰንቱን ሁሉ ሰጥቶ እየመገቡን ነው፣ እያከሙን ነው። ምንም አይነት የሚባለውና አሁን ደርሰን የምናየው ነገር ሁለቱም የሚገናኝ አይደለም።